የማህበረሰቡ አጠቃላይ ስርዓቶችና መብቶች እድገቱና ለስልጣኔው ግንባታ ያላቸው ሚና ምስጋና ሁሉ በተከበረው መጽሐፉ قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين لا لولا لما تجتا الله يغبر ترجمهم اني جتاي ودي قطنياو منجد تكلنياو نايمانوت ودي اونت يازنبل سيون إبراهيم منجد مران رسوم كاغاريوچ አልነበረም ማለት ነው ብቸኛ ከሆነው ሱማጋሪ ከለለው አላህ በስተቀር በእውነት የሚገዙት አምላክ እንደሌለ መስክራለ። እንዱም በተከበረው አዲሳቸው እነን ጌታዬ ስርዓት አስተምሮኛል መልካምን የስርዓት ትምርት ነው ያስተማረኛሉት ሰይድና መሐመድ አለይሂ ሰላቱ ወሰላም የሱ ባሪያ መልእክተኛና አገልጋይ በመሆናቸው መስክራለ። ጌታዬ ሆይ በሳቸው በቤተሰቦቻቸው በባልደረቦቻቸውና ስካላተቂያማም ተማልካም መንገድ በተከተሏቸው ወገኖች ሁሉ ሰላም ወረትና በረከትን አውርድ። ከዚህም በመቀጠል የእስልምና እምነት ከሰው ልጅና ከጌታው ከሱና ከሰዎች መካከል እንዲሁም ከሱና ካለም መካከል ያለውን ግንኙነት የሚመጥን የተሟላ መራግብር ይዞነ የመጣው የእስልምና ግጋት ለማህበረሰቡ መሻሻል እድገትና ብልጽግና ከፍተኛ አስተዋጽኦ ያላቸው በርካታ አጠቃላይ ደንቦችና ስርዓቶችን ማካተዋል። ከነዚህም ስርዓቶች መካከል ፈቃድ መጠየቅ ስርዓት አንደኛው ነው። እስልምና ፈቃድ መጠየቅን የደነገገ ሲሆን ከእስልምና ስርዓቶች አንደኛው እንደሆነም ማረጋግጧል። አላህ ሱብሃነ ወተዓላ ይህ ስርዓት ሰው ልጅ የግል ጉዳይ መከበሩ ከፍተኛ ሚና ያለው መሆኑን ሲያብራራ ትርጉሟ የምትከተለው የሆነችን አንቀጽ አስፍሯል። አንተ እናንተ ያመናችሁ ሆይ እስከምታስፈቅዱና ባለቤቶቿም ላይ ሰላምታ እስከምታቀርቡ ድረስ ከቤቶቻችሁ ሌሎች የሆኑትን ቤቶች አትግቡ። ያችሁ ለእናንተ መልካም እናንተ ትገነዘቡ ዘንድም በዚህ ታዘዛችሁ ማለት ነው። ነብያችን አለይሂ ሰላቱ ሰላም ስለማስፈቀድ ደንቦች በርካታ ተምሮችን ሰጥተዋል። ከነሱም መካከል ፈቃድ የሚጠይቀው ሰው ጀመሪያ ሰላምታ ማቅረብና ስሙ መናገር አንደኛው ነው። ጋለታት አንድ ቀን አንድ ሰው የነብያችን ቤታቸው ያሉ ልግባ ይሆን ሲል ጠየቀ። ያን ጊዜ ነብያችን ለአገልጋቸው እንዲህ አሉ፣ ጣና ይህን ሰውዬ ፈቃድ ስለመጠየቅ አስተምረው፣ ሰላም ለእናንተ ይሁን ልግባ እንዴ በልበለው። ይህንን ሲሉም ያ ሰውዬ ሰማና ሰላም በእናንተ ይሁን ልግባ እንዴ አለ። ነብያችን አለይሂ ሰላቱ ሰላም ፈቀዱለትና ገባ። ከርሳቸው አላህ ይወደድና ጃቢር እንዲህ ይላሉ፣ አንድ ቀን ወደ ነብያችን ሰለላሁ ዐለይሂ ወሰለም ሄድኩና በራንኳኳ። እሳቸው ማን ነው አሉ። እኔ ነኝ አልኩ። ያን ጊዜ እኔ ነኝ አሉ። መልሴን የጠሉት ይመስል ነበር። አይንን ያልተፈቀደ ነገርን ከማየት መከልከልና በበሩ ፊት ረፊት አለመቆም ለመግባት ፈቃድ ከመጠየቅ ስነ ስርዓቶች ይካተታሉ። ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ማስፈቀድ የተደረገው እኮ ለአይን ሲባል ነው። ከርሳቸው አላህ ይውደድና ሳዓድ ኢብኑ ዑባዳ የተባሉት ባልደረባም የሚከተለውን አውርተዋል። ከዕለታት አንድ ቀን በሩ ፊት ለፊት ቆመው ለመግባት ፈቃድ ጠየቁ። ያን ጊዜ ነቢያችን አለይሂ ሰላቱ ወሰላም በሩ ፊት ለፊት ቆመህ ፈቃድ አትጠይቅ አሏቸው። በተለያዩ መጽሐፎች እንደሰፈረ ሁሉ ነቢያችን ለመግባት ፈቃድ ለመጠየቅ ወደ አንድ ቤት በሚሄዱበት ወቅት በሩ ጋር ሲደርሱ ወደ ቀኝ ወይም ወደ ግራ ገለል ይላሉ እንጂ ፊት ለፊት አይቆሙም ነበር። ተፈቀደላቸው ደግ ካልሆነ ይመለሳሉ። የእስልምና እምነት ልዩ ትኩረት ከሰጣቸው አጠቃላይ ስርዓቶች ሌላው ደግሞ የመንገድና የህዝብ መገልገያ ቦታዎች ስነ ስርዓት ነው። የእስልምና እምነት ለመንገድ መፈጸም ያለበት መብት አስቀምጦለታል። ያችን አለይሂ ሰላቱ ሰላም እንዲህ አሉ፣ አደራችሁን በመንገዶች ላይ እንዳትቀመጡ ባልደረቦች ያለ መልእክተኛ ሆይ ቀመጫዎቻችን የተገናኘን መዋያታችን የማይቀር ነው አሉ። ያን ጊዜ አላህ መልእክተኛ እንዲህ አሉ፣ ቀመጣችን አይቀርም ብላችሁ እምቢ ካላችሁ
የመንገድ መብት አስከብሩ። ባልደረቦቹም የመንገድ መብት ምንድነው አሉ። እሳቸውም አይንን የማይፈቀድለትን ነገር ከማየት መከልከል፣ ችግር ከመፍጠር መታቀብ፣ ለሰላምታ መልስ መስጠት፣ በመልካም ምግባር ማዘዝና ከክፉ ነገር መከልከል ነው አሉ። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ እምነት 70 ከመናምን ወይም 60 ከመናምን ክፍሎች አሉት። እጅጉን በላጩ ላኢላሃ ኢላላህ ካላ በስተቀር የሚገዙት የለም ማለት ሲሆን፣ እጅጉን ዝቅተኛው ደግሞ ከመንገድ ጉዳት የሚያደርሱ ነገሮችን ማስወገድ ነው። የአፍረት ወይም የአክብሮት አፍረትም ከእስልምና ክፍሎች ይካተታል። ማንኛውም በመንገድና በህዝብ አገልግሎት ተቋማት የሚጠቀም ሰው ድምፁን ያለ ልክ ከፍ አለማድረግ ወይንም ረብሻ የሚፈጥር ከፍተኛ ድምፅ አለማሰማትና እነዚህን የመሳሰሉ ነገሮች ከስርዓት ውስጥ ይካተታሉ ሲሉ የእምነት ሊቆች ይጠቁማሉ። ቆሻሻን አለመጣል እንደዚሁም እንዳውም ቆሻሻዎችን ቦታቸው ማስቀመጥ የእሱ ግዴታ መሆኑንም ያረጋግጣሉ። ሌላው ማህበረሰባዊ ስርዓት ደግሞ የጽዳት ስነ ስርዓት ነው። የእስልምና እምነት የአካል የልብስና የቦታ ንጽህናና ጽዳት ከሰው ልጅ ጠባይና ስልጣኔ ሴት ጋር በሚጣጣም መልኩ ከአይቀሬ ደንቦች እንዲካተት አድርጓል። በመሆኑም የሰው ልጅ ወገኖቹ ከሱ እንዳይደነብሩ ገጽታም የሚያስደስት እንዲሆን የሚያደርጉ በርካታ የንጽህና ደንቦች እንዲከተል ታዟል። አላህ ሱብሓነሁ ወተዓላ እነዚያን ሰውነታቸው ንጽህና ለውጫዊና ለውስጣዊ ጽዳታቸው ልዩ ትኩረት የሚሰጡትን ምእመናን እንዲህ በማለት አሞግሷቸዋል። ትርጉሙ ከኃጢአት ተመላሾችን ይወዳል፣ ተጠራሪዎችንም ይወዳል ማለት ነው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህ መልካም ነው፣ መልካሞችን ይወዳል፣ ንጹህ ነው፣ ንጽህናንም ይወዳል። እንዲሁም በሌላ ሐዲስ እንዲህ ብለዋል፣ ንጽህና የእምነት አንድ ክፍል ነው። ከዕለታት አንድ ቀን ነቢያችን አለይሂ ሰላቱ ወሰላም አንድ ቀፍራራ ሰው የጸጉሩን አቁሞ አዩ። ያን ጊዜ የሰውዬ ጸጉሩን የሚያሳርፍበት ነገር አላገኘምን አሉ። ነቢያችን አለይሂ ሰላቱ ወሰላም የሰው ልጅ አፍ መዓዛ መልካም እንዲሆን ሰዎች ከሱ እንዲደነብሩ በሚያደርግ መጥፎ ጠረን ወገኖቹን እንዲያስቸግር ጥርሱን እንዲፍቅ አዘዋል። እንዲህም ይላሉ፣ በህዝቦች ወይም በሰዎች ላይ ችግርም ባልፈራ ኑሮ በየስግደቱ ሁሉ ጥርሳቸውን እንዲፍቁ ባዘዝኳቸው ነበር። ሌላው የማህበራዊ ስርዓት ደግሞ የውይይት ስርዓት ነው። ውይይት የመታወቅና የአስተሳሰብ ማረሚያ ዘዴ እንደሆነ ይታመናል። የእስልምና እምነት ያለ ችግር ያለ ገደብ ወደ ቅን መንገድ እንዲሁም ወደ መልካሙ ተግባር ለመድረስ እንዲቻል ከመላው የሰው ልጅ መካከል ውይይት እንዲከፈትና እንዲኖር በር ከፍቷል። ይሁን እንጂ ውይይቱ ሌሎችን ያለማነወር ከነሱ ያለማሾፍ እነሱንም ያለማንኳሰስ መሆን አለበት። አላህ ሱብሓነሁ ወተዓላ እንዲህ የምትል ትርጉሟ የምትከተለው የሆነችን አንቀጽ አስፍሯል። በዚያችም እርሷ መልካም በሆነችው ዘዴ ተከራከራቸው። በሌላም አንቀጽ ትርጉሟ እንደዚህ ይላል፣ ለባሮቼ በላቸው ያችን እርሷ መልካም የሆነችን ቃል ይናገሩ። ነቢያችን አለይሂ ሰላቱ ወሰላምም እንዲህ ይላሉ፣ ምእምን ሲበዛ አነዋሪ፣ ዘወትር ተራጋሚ፣ ጽያፍ ሰሪ ወይም ተናጋሪ እና ባለጌ አይሆንም። ማንኛውም ውይይት በመልካም አንደበት የታጀበ እውቀትን ተጨባጭነትንና የጉዳዩን ይዘት ትኩረት መሰረት ያደረገ መሆን አለበት። ከውይይት ቅድመ መስፈርቶች አንደኛው ወሬዎችን ወደ ሌላ ሰዎች ከማስተላለፋችን በፊት አለመቸኮልና ለወሬዎቹ ትክክለኛ ማረጋገጫ መኖሩን መመርመር የሚለው ጉዳይ ነው። አላህ ሱብሓነሁ ወተዓላ ትርጉሟ የምትከተለው የሆነችን አንቀጽ አስፍሮ እናገኛለን። እናንተ ያመናችሁ ሆይ ነገረኛ ወሬ ቢያመጣላችሁ በስህተት ላይ ሆናችሁ ህዝቦችን እንዳትጎዱና በሰራችሁትም ነገር ላይ ተጸጻቾች እንዳትሆኑ አረጋግጡ ማለት ነው። ነቢያችን አለይሂ ሰላቱ ወሰላምም እንደዚህ ይላሉ፣ ዝክታ ከአላህ ነው፣ መቻኮል ደግሞ ከሰይጣን ነው። እንዲሁም በሌላ ሐዲስ እንዲህ ይላሉ፣ ማንኛውም ነገር ዘገምታ ደግ ነው፣ ለመጪው ዓለም የሚሰራ ስራ ሲቀር። ሌላው ቅድመ መስፈርት ደግሞ
አሉባልታን አለመደጋገም ነው። አሉባልታን ስንደጋግም በማስፋፋቱና በማሰራጨቱ ሳትፊዎች እንሆናለን። አሉባልታ በሰፊው የሚሰራጨው የሚደጋግሙ ልሳናትን የሚያዳምጡ ጆሮዎችን የሚቀበሉና የሚያምኑ መንፈሶችን ሲያገኝ ነው። አላህ ሱብሓነሁ ወተዓላ ትርጉሙን የምትከተሉ የሆነችን አንቀጽ አስፍሯል። በመላእሳችሁ በመተቀባበሉት ጊዜ ለእናንተም በርሱ ዕውቀት በሌላችሁ ነገር በአፎቻችሁ በተናገራችሁና እርሱ ካላ ዘንድ ከባድ ኃጢአት ሆኖ ሳለ ቀላል አድርጋችሁ ባሰባችሁት ጊዜ ከባድ ጥቃት በነካችሁ ነበር። ነብያችን አለይሂ ሰላቱ ወሰላም እንደዚህ ይላሉ፣ በአላህና በመጨረሻው ቀን የሚያምን ሰው ጎረቤቱን ያክብር፣ እንዲሁም እንግዳውን ያክብር። በአላህና በመጨረሻይቱ ቀን የሚያምን ሰው ደግን ነገር ይናገር ወይም ዝም ይበል። ከእስልምና አጠቃላይ ስርዓቶች ሌላው ደግሞ ድምፅን ዝቅ ማድረግ ነው። አንድ ሰው ከሰዎች ፊት በተለይም በደረጃ ከሱ በላይ የሆኑ ሰዎች ባሉበት ድምፁን ከተለመደው በላይ ከፍ ማድረጉ ተገቢ አይደለም። ጠቢቡ ሉቅማን የሚያስተላልፉትን ምክር አላህ ስብሓነሁ ወተዓላ በቁርአን እንዲህ ሲል አስፍሮታል፣ በአካሄድም መካከለኛ ሁን፣ ከድምፅህም ዝቅ አድርግ፣ ከድምፆች ሁሉ አስከፊው የአህዮች ድምፅ ነውና። ድምፃቸውን ዝቅ ያደረጉትን ምእምናን አላህ ስብሓነሁ ወተዓላ እንዲህ ሲል አሞግሷቸዋል። ትርጉሟ የሚከተለው የሆነችውን አንቀጽ እነዚያ በአላህ መልእክተኛ ዘንድ ድምፆቻቸውን ዝቅ የሚያደርጉ እነዚያ አላህ ልቦቻቸውን ለፍርሃት የፈተናቸው ናቸው፣ እነሱም ምሕረትና ታላቅ ምንዳ አላቸው። ከእስልምና አጠቃላይ ስርዓቶች ሌላው ደግሞ መንገድን የሳተ ሰው እኮ መንገድን መምራት ነው። አንድ ሰው መንገድን ከሳተ መልእክተኛን በመላክ ወይም ምልክቶችን በመዘርዘር መርዳቱ ተገቢ ነው። እርሳቸው አደራችሁን ከመንገዶች ላይ አትቀመጡ ያሉት ከላይ የተጠቀሰው ሀዲስ እዚህ ላይ እንደገና ሊደገም ይገባል። ይህን ቃሌን ተናገርኩኝ፣ ለእኔና ለእናንተም ካላ ዘንድ ምረትን እለምናለሁ። ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ እዝነትና ሰላም በነቢያችን በአላህ መልእክተኞች መደምደሚያ ሰይድና መሐመድ ቤተሰቦቻቸውና በባልደረቦቻቸውም ይውረድ። ሙስሊም ወንድሞች ሆይ፣ አሁንም በርካታ ሁሉም ሙስሊም ሊላበሳቸው የሚገባ የሆኑ አጠቃላይ ስርዓቶች አሉ። የተጨነቀን ሰው ችግር ማቃለል ከእነዚህ ስርዓቶች አንዱ ነው። ይህን ተግባር የእስልምና እምነት እጅግ የተከበረ ተግባርና የላቀ ወደ አላህ መቃረቢያ አምልኮ እንደሆነ ገልጧል። እርሳቸው አላህ ይውደድና አቡ ዘር እንዲህ ብለዋል፣ ነቢያችን ሰለላሁ አለይሂ ወሰለም እንዲህ አሉ፣ የአዳም ልጅ መንፈስ ፀሐይ በወጣችበት ቀን ሁሉ ምጽዋት ከመስጠት ወደ ኋላ ማለት አትችልም። ያን ጊዜ ባልደረቦች የአላህ መላእክተኛ ሆይ፣ በየቀኑ ምጽዋት ለመስጠት ገንዘብ ከየት እናመጣለን ሲሉ ጠየቁ። እሳቸውም የመልካም ስራ በሮች እጅግ ብዙ ናቸው፣ ተስቢህ፣ ተሕሚድ፣ ተክቢርና ተህሊል፣ በመልካም ስራ ማዘዝና ከመጥፎ ነገር መከልከል፣ መንገድ ጉዳት የሚያደርሱ ነገሮችን ማስወገድ፣ ደንቆሮን ማስረዳት፣ አይን ስውርን መምራት ስለሆኑ ጉዳይ የሚጠይቅን ሰው እንደዚሁም መንገድ መምራት፣ ድረሱልኝ የሚል ተጨናቂ ሰው ጋር ጉልበትን ማጠንከር፣ ደካማ ሰው ጋር ክንድን ማበርታት፣ ይህ ሁሉ ስለ መንፈሳችን የምናበረክተው ምጽዋት ነው አሉ። እንዲሁም ደካማችንና አካል ጉዳተኞችን መርዳት ከእስልምና አጠቃላይ ስርዓት ሌላው ነው። የማህበራዊ ውህደት በህይወት ሚዛናዊነቱን ለማረጋገጥ ከዳ ይልቅ ለሀብታሙም ከፍተኛ ጥቅም አለው። እርሳቸው አላህ ይውደድና ኢማሙ አሊ እንዲህ ይላሉ፣ አላህ የድሆችን ቀለብ በሀብታሞች ገንዘብ ውስጥ አድርጓል። እንዲሁም አንድም ድሃ አይራብም በሀብታሞች ስስታምነት ቢሆን እንጂ አሉ። አላህም ስለዚያ ነገር ይጠይቃቸዋል አሉ። የዚህ አይነቱ የድሆችን እንክብካቤ ማህበረሰቡ ላይ የተጣለ አደራ በመሆኑ
ለሀገራዊ ትስስር ከፍተኛ አስተዋጽኦ እንዳለው የእምነቱ ሊቆች ይገልጻሉ። አላህ ሱብሃነሁ ወተዓላ ቀልባቸው በሰበረ ሰዎች ቅርብ ነው። እንዱም ለባሮቹ የሚያዝን ሰው ዋዛኝ ነው። መልካም ቀላል እንኳን ብትሆን ወለታን እንደውም አንኳስስም። ነብያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ከመልካም ስራ ምንንም አትናቅ፣ ወንድምን ፈካ ባለፊት መቀበል እንኳን ቢሆን። እንዱም በሌላ ሐዲስ እንዲህ ብለዋል፣ እናንተ በደካሞቻችሁ ቢሆን እንጂ ድልን ትነሳላችሁን? ሲሳይንም ትሰጣላችሁን? አንድ የአላህ ባሪያ ወንድሙን የሚያግዝ እስከሆነ ድረስ አላህ እሱን ያግዘዋል። ሌላው ስርዓት ደግሞ ትልቅን ሰው ማክበር ነው። አንድ ሰው የእድሜ ታላቅነቱ በእስልምና ቀዳሚነቱ መከበር ያለበት ሲሆን በደረጃና በከፍተኛ ቦታውም እንደዚሁ መከበር ይኖርበታል። ታላቅ ሰውም ለተናናሾች እዝነትና ርኅራኄን እንዲያሳይ ታዟል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንድ ሰው አረጋንን አያከብርም አላህ በዚያ እድሜ ሲደርስ የሚያከብረው ቢያደርግለት እንጂ። ይህን ስርዓት ከእስልምና ታላቅነት ገራገርነት ፍትሐዊና ለሰው ልጅ ክብር የሚሰጠውን ልዩ ትኩረት ገጽታ አጉልቶ ያሳያል። ነቢያችን አለይሂ ሰላቱ ወሰላም ባለሽበት ቁርአን ያፈዘን እንዲሁም ፍትሐዊ ገዥን ማክበር አላህን እንደ ማክበር መሆኑን እንዲህ በማለት ገልጸዋል፣ በባለሽበት ሙስሊምን የማጋነን እንዲሁም እሱንም የማይርቅ የሆነን ቁርአን ያፈዘን እንዲሁም ፍትሐዊ ባለስልጣንም ማክበር አላህን ማክበር ነው አሉ። እንዲሁም በሌላ ሐዲስ እንዲህ ብለዋል፣ ለሕፃናቶቻችን የማያዝን ታላላቆቻችን የሚያከብር በመልካም ስራ የማያዝና ከመጥፎ ነገር የማይከለክል ከኛ ወገን አይደለም። እዚህ ላይ ለማረጋገጥ የምንፈልገው ነገር ቢኖር ባለሽበቱ ሰውዬ ሊከበር ዘንድ ሙስሊም መሆኑ መስፈርት አለመሆኑን ነው። ነቢያችን አለይሂ ሰላቱ ወሰላም ለአንድ አይሁድ ቤተሰብ ምጽዋት ሰጥተዋል፣ በመሆኑም እነሱም ይከበራሉ። እነሆ ሰይድና ዑመር በበዝራ በነበረው ወኪላቸው መልእክት በላኩ ወቅት እንዲህ ይላሉ፣ የሌላ እምነት ተከታዮች ከሆኑት ሰዎች እድሜው የገፋ ኃይሉም የደከመ የገቢ ምንጩንም ያጣ ካለ ከሙስሊሞች ግምጃ ቤት ገንዘብ አንስተህ መክፈል ያለበትን ነገር ክበልለት። በማኅበራዊ ነዋሪዎች የሕዝብ መለኪያዎች ሊሆን አይገባም። ሁለት ነገሮች እንዲነሱ እዚህ ላይ እንጠቅሳለን። አንደኛው ችሎታ ሲባል የገንዘብ ችሎታ ብቻ መሆን የለበትም የሚለው ሲሆን፣ እንዲሁም ችሎታ ሲባል የግለሰቡ ችሎታ ብቻ ሳይሆን መንግስት መቀረብ ያለባቸው አገልግሎቶችን ለማቅረብ ችሎታም ግንዛቤ ውስጥ መግባት አለበት። ስነ ስርዓት የጎደለው የነዋሪዎች ቁጥር መጨመር በግለሰብ ወይንም በቤተሰብ ብቻ ሳይሆን ተጽዕኖ በሀገርም ላይ ሊሆን ይችላል። በዚህ ጉዳይ ዙሪያ ያለው ጥበትም ሆነ ስፋት በግለሰቡ መለኪያ ብቻ ሊለካከቱ አይገባም። ሁለተኛው ደግሞ ብርቱ የሆኑ ጥቂቶች ደካማ ቀላል ከሆኑና ወይም አቅመ ቀላል ከሆኑ ብዙዎች የተሻለ መሆኑን መገንዘብ የሚለው ጉዳይ ነው። አንዳንድ አገሮች ያሉበት ሁኔታ እንደ ጤና ጥበቃ፣ ትምህርት፣ መሰረተ ግንባታ ያሉ መሰረታዊ ተቋማችን ማሟላት ባለመቻላቸው ብዙ ህዝቦቻቸው ነቢያችን አለይሂ ሰላቱ ወሰላም እንደጠቀሱት ደካማነታቸው እንደ ጎርፍ አረፋ ሆኖ ይገኛል። ይኸውም ደካማነት ድንቁርና የሚያስከትል እንዲሁም ከዘመናዊ ስልጣኔ ጉዞ ወደ ኋላ የሚያስቀር ለአገር ገቢና እድገት ከፍተኛ ጫና የሚኖረው ብዛት የሚጎዳ እንጂ የሚጠቅም ጉዳት አይደለም። ጌታችን ሆይ መልካምን ጠባይ ምራን፣ ወደ መልካም ጠባይ የሚመራ አንተ እንጂ የለም። ከእኛ መጥፎ ጠባይን የማስወግድ ከእኛ መጥፎ ጠባይን የሚያስወግድ አንተ እንጂ ሌላ የለምና ከበረትካቸው ባሪያዎቻችንም ወይም ባሮችም አድርገን አሚን።